አሁን የተቀመጣችሁ ሰዎች አጠገባችሁ ያለውን ሰው በኋላ እቀይራለሁ ለጊዜው ግን ቦታ ቀይረኝ በሉትና አጠገባችሁ ያለውን ቦታ ቀይራችሁት ቆሙ እመለሳለሁ በሉት ስመለስ ግን እንደ ቀድሞ አልመለስም በሉት እግዚአብሔር አዲስ ህይወትን ያደርጋል በሉት ሃሌሉያ አይኖቻችሁን ጨፍኑ አይኖቻችሁን ጨፍኑ የተቀመጣችሁ ሰዎች ተነሱ አይኖቻችሁን ጨፍኑ ቀኝ እጆቻችሁን ወደ ላይ ከፍ አድርጉ አንድ ደቂቃ እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስም እናመሰግናለን ቀኝ እጆቻቸውን ከፍ ባደረጉ ወንዶችና ሴት ልጆችክ ላይ ከማንኛውም አይነት ስራት ነጻ የሚያወጣ የልጄ ክርስቶስ ኢየሱስ ደም እንዲሆን ጸልያለሁ የተሰወረ የመንፈስ አሰራር ሁሉ የተመታ ይሁን አልያዝ ያለ ነገር በኢየሱስም ዛሬ ማታ የተያዘ ይሁን ቅጠል ከዛፍ ላይ እንደሚረግፍ ህዝብን ያደከመ ነገር በኢየሱስም የረገፈ ይሁን በር የዘጋ መንፈስ የተመታ ይሁን መንገዳቸውን የዘጋ መንፈስ የተመታ ይሁን ሰላም የነሳ መንፈስ የተመታ ይሁን አርነት የከለከለ መንፈስ የተመታ ይሁን እንደ ድንጋይ ህዝብክ ላይ የተከመረ በኢየሱስ ስም የተበተነ ይሁን ቀንበር በኢየሱስ ስም የተሰበረ ይሁን የጨለማ ስራ በኢየሱስ ስም የፈረሰ ይሁን የሞት መንፈስ በኢየሱስ ስም የተመታ ይሁን የፍርሃት መንፈስ በኢየሱስ ስም የተነቀለ ይሁን በኢየሱስ ስም የተነቀለ ይሁን በኢየሱስ ስም የተነቀለ ይሁን ሃሌሉያ ቀኝ እጆቻችሁን በግንባራችሁ ላይ ታደርጉና አንድ ደቂቃ ከማንኛውም አይነት ከማትፈልጉት ነገር እግዚአብሔር ንጻ እንዲያወጣችሁ እየተቃወማችሁ ከህይወታችሁ ላይ ያራገፋችሁ የማትፈልጉትን ነገር ቃል እያወጣችሁ ከኔ ጋር ትጸልያላችሁ ሰላም ማጣት ደስታ ማጣት ረፍት ማጣት ስኬት ማጣት ውጤት ማጣት በጌታ በኢየሱስ ክርስቶስ ጤና ማጣት በህይወቴ እርካታ ማጣት በአንድ ነገር ውስጥ ያለ አዙሪት ድግምት ፍርሃት የሞት መንፈስ ማንኛውም አይነት መጋረጃ የጨለማ መንፈስ የሞት መጋረጃ የፍርሃት መጋረጃ በኢየሱስ ስም አቅሜን የከለለ ጉልበቴን የሸፈነ ማንኛውም አይነት ደስታዬን የከለከለ ቤቴን ህይወቴን ሁሉ የጋረደ ወደፊት እንዳልገለጥ በክብር እንዳልገለጥ በጤና እንዳልገለጥ የከለከለኝ ማንኛውም ነገር ከኔ ላይ ከዘሬ ላይ ከህይወቴ ላይ የተሰበረ ይሁን በሉና ጸልዩ አንድ ደቂቃ ይሰበር በሉና በጌታ በኢየሱስ በዘር ላይ የነበረ መርገም ቢሆን የተሰበረ ይሁን በደም የተደረገ ኪዳን በገንዘብ የተደረገ ኪዳን በልብስ በፎቶ የተደገመ ድግምት ማንኛውም አይነት የሞት መንፈስ በጌታ በኢየሱስ የተሰበረ ይሁን የተሰበረ ይሁን ጤና ይልቀቅ ፋይናንስ ይልቀቅ በረከቴን ልቀቅ መውጣት መግባቴን ልቀቅ ደስታዬን ልቀቅ ትምርቴን ልቀቅ ትዳሬን ልቀቅ ህይወቴን ልቀቅ መንገዴን ልቀቅ አስለቅቃለሁ በጌታ በኢየሱስ በጌታ በኢየሱስ ሳር ከመሬት እንደሚነቀል ከብዙ ሰዎች ደም ውስጥ ከሰውነታቸው ላይ ከነርቭ ስርዓታቸው ላይ አንዳንድ ሰዎች አሁን ሂሊንጋቸውን ይቀበላሉ የሚሰናበት በሽታ አያለሁ ሜዲካል ሪከርድ ሲስተካከል አያለሁ ቀንበር ሲሰበር መታወቂያ ሲቀየር አዋጅ ሲገለበጥ ጠላቶቻቸው ሲያፍሩ የከበቧቸው ሲበተኑ ያስጨነቋቸው ሲጨነቁ አያለሁ ሲመታ አያለሁ ሂል በጌታ በኢየሱስ እግዚአብሔር ይገስጽ የሞት መንፈስ ገላታለሁ መትል የምታስጨንቃት መንፈስ የምታከራተት መንፈስ የምታስፈራራ መንፈስ ሰውነት ላይ ያለ መንፈስ ቆዳን ያስክ መንፈስ በውስጥ ሰውነት ውስጥ ያለ መንፈስ ራስዋን ያስክ መንፈስ የእብደት መንፈስ ከወንድ ልጆች ከሴት ልጆች ላይ ሃሌሉያ ሃሌሉያ ሃሌሉያ